ጤና ይስጥልን የዝግጅታችን ተከታታዮች በዛሬው ቪዲዮ የወርገቢን ለማሳደግ የሚረዱ መንገዶችን ልንጠቁማችሁ እንወዳለን። ወደ ዋናው ርዕሰ ጉዳያችን ከመግባታችን በፊት እነዚህን ጥያቄዎች እንግዲህ ለራሳችሁ ምላሽ ተሰጣላችሁ። በወር የሚያገኙት ገቢ ፍላጎቶን ማሟላት ይችላል? እርሶና የቤተሰቦን አስፈላጊ ወጪ የመሸፈንስ አቅም አለው? እርሶ ላለው ችሎታ ተመጣጣኝ ክፍያ ነው የማገኘው ብለው ያስባሉ? ለዚህ ጥያቄ ምላሹ አዎ ከሆነ ከዚህ ቪዲዮ የሚያገኙት መረጃ ይኖርም፣ ስለዚህ መከታተል ማይጠበቅበትም ማለት ነው። ነገር ግን የማገኘው ገቢ በቂ አይደለም፣ ፍላጎቴን የማሟላት አቅም የለውም፣ የኔንም ሆነ የቤተሰቤን ወጪ ሊሸፍንልኝ አልቻለም፣ ካለኝ ችሎታ አንጻር የሚከፈለኝ ገንዘብ በቂ አይደለም፣ አይገባኝም፣ ስለዚህ ገቢን በጥፍ ማሳደግ አለብኝ የሚል ፍላጎትና እምነት ካለው ግን ይህ ቪዲዮ ለእርስዎ ጠቃሚ የሆኑ መንገዶችን ይጠቁሞታል። ስለዚህ እንዲከታተሉ በአክብሮት እንጋብዛለን። ቀዳሚውና ማወቅ ያለብዎ አንድ ነጥብ ደሞዝዎን የሚወስነው አሰሪው ወይንም የሀገር ሁኔታ እንዳልሆነ ማወቅ ነው። ምክንያቱም በየትኛውም የሙያ መስክ ላይ አንድ ቦታ ላይ የሚሰሩ ሰዎች ክፍያቸው አንድ አይነት ሆኖ አያውቅም። በአንድ ድርጅት ውስጥ የሚሰሩ ሰዎች አንድ አይነት ስራ እየሰሩ ክፍያቸው ግን የተለያዩ ሆኖ ሊመለከቱ ይችላሉ። ያንዳቸው ከፍ ያለ፣ የሌላኛው ደግሞ ዝቅ ያለ ሊሆን ይችላል። ለምሳሌ ንግድ ላይ የተሰማሩ ሰዎችን ብትመለከቱ ተመሳሳይ ምርቶችን ይዘው ለገበያ እያቀረቡ የሚያገኙት ገቢ ግን የተለያየ ይሆናል። ይህ ምንድን ነው ብላችሁ ብትጠይቁ የሚሏችሁ አንድ ነገር ነው። የሀገሩ ሁኔታ ወይንም የአሰሪዎች ጉዳይ አይደለም፣ የእኛ ጉዳይ ነው እንጂ ነው የሚሏችሁ። ይህ ማለት ምን ማለት መሰላችሁ? ደሞዛችሁን የምትወስኑት እናንተ ናችሁ። የንግድ ትርፋችሁን የምትወስኑት እናንተ ናችሁ። ምክንያቱም ከእናንተ በኋላ በምትሰሩበት ድርጅት የተቀጠረ ሌላ ሰው ደሞዙ አድጎ የተሻለ ገቢ ሲያገኝ አስተውለዋል ብለን እንገምታለን። ተመሳሳይ ንግድ ላይ እንደ እርስዎ የተሰማራ ነጋዴም ቢሆን ከእርስዎ የተሻለ ትርፋ መሆኑ ተመልክተው ሊሆን ይችላል። ስለዚህ እርስዎ የት ላይ ነው ያሉት? ይህንን መመለስ ያስፈልጋል ማለት ነው። አንድ ሰው አንድ መስሪያ ቤት ለመጀመሪያ ጊዜ ሲቀጠር የ6000 ብር ደሞዝተኛ ሆኖ ከአራት ዓመት በኋላ ከዚያ ድርጅት ሲለቅ የ6000 ብር ደሞዝተኛ ሆኖ ሊወጣ ይችላል። ወይም ደግሞ የ15000 ብር ደሞዝተኛ ሆኖ ተቀጥሮ ከ7 ዓመት በኋላ ሲለቅ የ15000 ብር ተቀጣሪ ሆኖ ሊለቅ ይችላል። አሊያም አንድ ነጋዴ ወርሃዊ ትርፉ 30000 ብር ሆኖ ከዓመታት በኋላ የሚያገኘው ትርፍ ከዚያ ያልዘለለ ወይንም ተመሳሳይ ሊሆን ይችላል። እንግዲህ እዚህ ላይ ዋናው ነገር በዚያ ተመሳሳይ ገቢ ለምን እንቆያለን የሚለው ምክንያት ነው። ታዲያ ምን ማድረግ እንችላለን ካላችሁ፣ ነጋዴ ከሆናችሁ ደንበኛችሁን ሊስብ የሚችል ነገር በየሳምንቱ መጨመር አለባችሁ። በየሳምንቱ እቅድ ይዛችሁ እቃ ሊሆን ይችላል፣ ብቻ አንድ ነገር ጨምሩ። ለምሳሌ የህፃናት ልብስ ብቻ የምትሸጡ ከሆነ የህፃናት መጫወቻዎችን፣ ጌጣጌጦችን፣ ቸኮሌቶችን ጨምሩ። ምክንያቱም እነዚህን ነገሮች ልብስ ለመግዛት የመጡ ወላጆች በዚያው አጋጣሚ ሳያስቡበት ሊገዟቸው የሚችሉ ነገሮች ስለሆኑ። ይህም ብቻ አይደለም፣ ምናልባት እቃ መጨመር የማይችሉ ከሆነ እንኳ የልብሶችንና የእቃዎችን አቀማመጥ ቶሎ ቶሎ ቀያይሯቸው። ይህም አዳዲስ እቃ የያዛችሁ እንዲመስል ከማድረጉ ባሻገር የደንበኞችን አይን መሳብ ይችላል። ስለዚህ የሸማቾችን አይንና ትኩረት ይስባል ያላችሁትን ነገር በሙሉ በየጊዜው ማድረግ አለባችሁ። ስለዚህ ብዙ ሳትደግሙ በብዙ ትሸጣላችሁ ማለት ነው። ስለዚህ ሁሌም በየሳምንቱ የሆነ ነገር ጨምሮ ከእናንተ የሚጠበቀው እንግዲህ ይህ ነው ማለት ነው። ነገር ግን ሳትሰለችሁ ማድረግ ይጠበቅባችኋል ማለት ነው። ያኔ ገቢያችሁን በእጥፍ ማሳደግ ትችላላችሁ። በአጭር ጊዜ ውስጥ ትልቅ ለውጥ ማምጣት ትችላላችሁ ማለት ነው። እስኪ ከንግዱ ዓለም ደግሞ እንውጣና የግል ስራችሁን እየሰራችሁ ሊሆን ይችላል፣ አሊያም ደግሞ ተቀጣሪ ልትሆኑ ትችላላችሁ። ብቻ በምንም መልኩ ስራ ላይ ሁኑ፣ ነገር ግን ገቢያችሁን ለማሳደግ የሚጠበቅባችሁን ብቻ አትስሩ። በርካታ ሰዎች እንግዲህ የሚያስቡት እኔ እኮ የሚጠበቅብኝ ስራ ጠንቅቄ እሰራለሁ፣ በጠዋት ከስራ ገበታ ይገኛለሁ፣ ከዚያም ሰዓት ጠብቄ እወጣለሁ፣ ከዚያ በላይ ምን ያስፈልጋል ሲሉ እንግዲህ ብዙ ጊዜ እናደምጣለን ብለን እናስባለን። እናንተ እንደዚህ የምታስቡ ከሆነ እድገት አይኖርም ማለት ነው። ምክንያቱም ለውጥ ከፈለግን ከሚጠበቅብን በላይ ምን ልንጨምር እንችላለን የሚለው ማሰብ ያስፈልጋል። ምናልባት እናንተ በምትሰሩበት መስሪያ ቤት የብዙ ሰው ትኩረት የሚያርፍበት ወይም የሚያርፍባት አንድ ሰራተኛ ትኖራለች ወይም ይኖራል ማለት ነው። ያ ሰው ምን አይነት ሰው ነው? ከሚጠበቅበት በላይ የሚሰራ ነው ወይስ አይደለም? እንግዲህ ይህንን ያነሳ ነው ያለ ምክንያት አይደለም። ለዚያ ለምትሰሩበት ድርጅት ሊጠቅምና ስራውን ጥሩና ተወዳጅ ሊያደርግ የሚችል ምን ልንጨምር እንችላለን የሚለውን ማሰብና ማከናወን ስለሚገባ ነው። ይህንን በእቅድ ይዛችሁ የምትሰሩ ከሆነ ምንም ጥያቄ የለውም፣ በፍጥነት ገበያችሁ ያድጋል። ምክንያቱም ለዛ ድርጅት በጣም ተፈላጊ ወይም ለዛ መስሪያ ቤት በጣም ተፈላጊ ስለሆናችሁ ጊዜ ሳይወስድ በፍጥነት የደሞዝ ጭማሪ ወይም እድገት ማግኘት ትችላላችሁ ማለት ነው። አሁን ወደ ሌላኛው እና ወደ ሁለተኛው ነጥብ እንምጣ። ሁለተኛው ነጥብ ስጥ ይሰጥሃል እንጂ ሲሰጥህ ስጥ አልተባለም። እንግዲህ ማለት ምን ማለት ነው ካልን፣ እኔ ደሞዜ ትንሽ ስለሆነ በሚከፈለኝ ልክ ነው የምሰራው እንደማለት ነው።
ይህንን ብዙ ሰዎች ሲተገብሩት ወይም ሲናገሩት እናስተውላለን። ይህ ግን ትክክል አይደለም። ይህ የተገለበጠ ሐሳብ ነው የሚባለው። ስለዚህ ይህንን እኛ ገልብጠን መፈጸም ይኖርብናል። ይኸው ምንድነው? የሚከፈለን ክፍያ ትንሽ ቢሆንም ያለንን ችሎታ በሙሉ እንስጥ ማለት ነው። የምንችለውን ያህል እየሰራን መስጠት አለብን። ከዚያም ባሻገር ማሰብ ያለባችሁ ነገር የዚያ መስሪያ ቤት ወይንም የዚያ ድርጅት ምርጥ ሰራተኞች ውስጥ መግባት የምችለው እንዴት ነው ብሎ በማሰብ ነው። አሊያም እዚያ ድርጅት ውስጥ ምርጥ ሰራተኞች ቢጠሩ እኔ ምን ተብዬ ልጠራ እችላለሁ የሚል ሀሳብም እንግዲህ ሁሌም በአእምሯችሁ ሊመላለስ ይገባል ማለት ነው። እንግዲህ ለአብነትም የእርሶ ሙያ ጋዜጠኝነት ሊሆን ይችላል። ስለዚህ ከምርጥ ጋዜጠኞች ውስጥ መግባት የምችለው ምን ብሰራ ነው? ከህዝብ ልብ ውስጥ ልገባ የምችለው እንዴት ባደርግ ነው የሚለውን ማሰብና ተግባራዊ ማድረግ ይገባሉ ማለት ነው። እናም ያኔ እራሳችንን ማሳደግ እንችላለን፣ ደሞዛችንን መጨመርና ገቢያችንን እጥፍ ማድረግ እንችላለን ማለት ነው እንጂ መጀመሪያ ደሞዜ ከተጨመረልኝ እኮ ስራ ነበር የሚባል ነገር በስራ ዓለም ላይ መኖር የለበትም። መጀመሪያ ስጡ፣ ከዚያ የምትፈልጉት ነገር ይሰጣቸዋል። እንግዲህ ጨዋታው ይሄ ነው ማለት ነው። ስለዚህ መጀመሪያ ያ ተቋም ወይም መስሪያ ቤት ከሚፈልገው ምርጥ ሰራተኛ ውስጥ እኔ ልሁን ማለት መቻል አለባችሁ። አንዳንድ ሰዎች ከመስሪያ ቤታቸው ሲባረሩ ማንም አያውቃቸውም። ይሄ ሰውዬ መቼ ተቀጥሮ ነው የለቀቀው? ከየትኛው ክፍል ነው የሚሰራው ተብሎ ሊጠየቅ ይችላል። እንግዲህ አንድ ሰው እንደዚህ ከተባለ ይህ ሰው በመስሪያ ቤቱ ብዙ አይሰራም፣ አይታወቅም፣ እውቅናም የለውም ማለት ነው። በሌላ መልኩ ደግሞ አንድ ሰው ሲለቅ መላ ሰራተኛውንና ኃላፊዎችን የሚያስደነግጥ ሰው አለ። ገና የመልቀቂያ ማመልከቻ ደብዳቤ ሲያስገባ ይታወቃል። ስለዚህ ብዙዎች ለምን፣ እንዴት የሚሉ ጥያቄዎችን በዛ ሰው ላይ ያበዛሉ። ከዚያ ማለፍ ብሎ ደግሞ ለድርድርም የሚጋበዝ ሰው አለ። ይህ ሰው ደሞዝን ስንት እናድርግልህ፣ የስራ ደረጃህን ከፍ እናድርግልህ፣ ኃላፊነት እንስጥህ ተብሎ እንግዲህ ለድርድር ይጠየቃል ማለት ነው። እንግዲህ ያ ማለት ይህ ሰው ምን አይነት ሰው ነው? ተፈላጊ የሆነ ማለት ነው። ይህ ሰው ደሞዙ ይጨመርለታል፣ የሚፈልገውን ያገኛል። ምክንያቱም ከሚጠበቀው በላይ ስለሚሰራ የሚፈልገውን ነገር በቀላል ማስፈጸም ይችላል ማለት ነው። ስለዚህ እርስዎ እንደዚያ ሰው መሆን መቻል እንዳለበ ሁሌም ማሰብና በተግባርም መፈጸም ይገባውታል ማለት ነው። ወደ ሌላኛው ገቢያችንን በእጥፍ ማሳደግ ወደሚረዳው ነጥብ ደግሞ እንውሰዳችሁ። እንግዲህ ሌላኛው መንገድ እውቀታችንን ማሳደግ እራሳችንን ማሳደግ ነው። እውቀት ሲባል አንዳንድ ሰው የሚያስበው ምንድን ነው? ማኔጅመንት ከተማረ አሁን አካውንቲንግ መማር አለብኝ ይላል። በቃ ማሳደግ ሲባል ሌላ ነገር መማር ይመስለዋል፣ ወይም ደግሞ ሌሎች ነገሮችን ማድረግ የሚመስለው ሰው አለ። ነገር ግን ራስን ማሳደግ ወይንም እውቀትን ማሳደግ ማለት ግን እንደዚህ አይደለም። የምንሰራበት ቦታ ላይ የምንሰራውን ስራ ማሳደግ ማለት ነው። ለምሳሌ የምግብ ሙያ ላይ የምትሰሩ ከሆነ ለደንበኞቻችሁ ጥሩ ምግብ መስራት ማለት ነው። ጽዳት ከሆነ በጣም ምርጥ አድርጎ በፍጥነት ማጽዳት መቻል ነው። ያንን ለማሳደግ መውሰድ ያለባችሁ አጫጭር ስልጠናና ኮርስ ካለ ውሰዱ። ማንበብ ካለባችሁ አንብቡ። የተለያዩ ኮርሶችን፣ ስልጠናዎችን መውሰድ ካለባችሁ ሰልጥኑ። እውቀታችሁን፣ ሙያችሁን አሳድጉ። ስለዚህ ይህንን ሙያችሁን ስታሳድጉ የበለጠ ተፈላጊ ትሆናላችሁ ማለት ነው። እንደዚያ ከሆነ ደግሞ ደሞዛችሁ በፍጥነት ያድጋል። በጥቅሉ ተፈላጊነታችሁ እንዲጨምር እውቀት ማሳደግ ወሳኝ ስለሆነ ይህንን ማድረግ ይጠበቃል ማለት ነው። እዚህ ላይ ግን ትኩረት ሊሰጠው የሚገባው ነገር ይህ ማለት የተለያዩ ነገሮችን መሰብሰብ ሳይሆን እናንተ የምትችሉትንና እየሰራችሁት ያለውን ነገር ማሳደግ ነው ማለት ነው። ዋናው ጉዳይ እየሰራችሁት ያለውን ነገር ጫፉን ለመንካት ጥረት ማድረግና መንካት ብሎም ማሳደግ ማለት ነው ከእናንተ የሚጠበቀው። ያኔ ማን ነው ደሞዛችሁን በእጥፍ እንዳታሳድጉ የሚከለክላችሁ? ማን ነው ገቢያችሁን የሚቆጣጠረው? እናንተ ብቻ ናችሁ ገቢያችሁን መቆጣጠርም ማሳደግም ባለበት ማቆምም የምትችሉት። ወደ ሌላኛውና ጠቃሚ ነጥብ ስናመራ ደግሞ ይህ መንገድ ምን መሰላችሁ? የምትሰሩት ስራ ወይም የምትሰሩበት መስሪያ ቤት አለቃ እንደሆናችሁ ማሰብ ማለት ነው። ይህ እንግዲህ በጣም ጠቃሚና በርካታ የዘርፉ ባለሙያዎች የሚመክሩት ምክር ሀሳብ ነው። ምክንያቱም ብዙ ሰው የሚሳሳተው አሁን የምሰራው የሰው ስራ ነው፣ ተቀጥሬ ነው የምሰራው፣ የራሴን ስራ ሳገኝ በደንብ ወጥሬ እሰራለሁ ብሎ ነው የሚያስበው። ይህ ግን ትልቅ ስህተት ነው። እንደ ተቀጣሪ ካሰብን ነገም ተቀጣሪ ሆነን የምንቀረው። እንደ ባለቤት ካሰባችሁ ግን ህይወታችሁን ትቀይራላችሁ፣ የትም ቦታ ብትሰሩ ማለት ነው። አንድ ሰው መስሪያ ቤት ውስጥ እንደ ባለቤት ሆኖ ሲሰራ እንተቸዋለን። ነገር ግን ይህ በጣም ትልቅ ስህተት ነው። ያ ሰው እንደ ባለቤት ሆኖ ሲሰራ የሚደርስበትን ያውቋል። ምክንያቱም ሁሉም ነገር ይመለከተኛል፣ ያገባኛል፣ እኔ የዚህ ቤት ባለቤት ነኝ፣ ኃላፊነት አለብኝ ብሎ ስለሚያስብ በኃላፊነት መንፈስ ይሰራል። ደግሞ መጨረሻ ላይ ያሰበው ይሳካለታል፣ ይሆንለታል ማለት ነው። እንግዲህ ይህ ወሳኙ ነገር ነው።
ሌላኛው እና በጣም ወሳኙ መንገድ ደግሞ ትልቅ ህልም ማስቀመጥ ነው። እንግዲህ እርሶ በሚሰሩበት የስራ መስክ የት መድረስ ይፈልጋሉ? ምንድነው ህልሞ? ለዚያ ተቋም ብቻ ሳይሆን ለራስዎ ህይወትስ ምንድነው ሊሰጡት ያሰቡት? ምን ድረስስ መስራት ይችላል ወይንም ምን ድረስ መስራት የሚያስችል አቅም አለው? እንግዲህ አቅምን መፈታተን ያስፈልጋል ማለት ነው። ምን ድረስ ነው የምታልሙት? ህልማችሁ ምንድነው? ህልማችሁ ይከፍላችኋል? ለምሳሌ እናንተ የምትሰሩበት መስሪያ ቤት ውስጥ ተቀጥራችሁ የምትሰሩት የሶፍትዌር ባለሙያ ሆናችሁ ከሆነ ወይንም የቴክኒክ ባለሙያ ሆናችሁ ከሆነ አሊያም ደግሞ ሌላም ቦታ ላይ ብትሰማሩም ምን ላይ ነው መድረስ የምትፈልጉት? እንግዲህ ትልቅ ህልም ሊኖራችሁ ይገባል ማለት ነው። ለምሳሌ የቴክኖሎጂ ሰው ከሆናችሁ በቴክኖሎጂ ምን ላይ ነው መድረስ የምትፈልጉት? እናንተ ለህልማችሁ ስትሮጡ እዚያ መስሪያ ቤት እየሰራችሁ ቢሆን ማለት ነው ታድጋላችሁ፣ የራሳችሁ ህልም ላይም ለመድረስ ትችላላችሁ ማለት ነው። ለምሳሌ ነጋዴ ከሆናችሁ ጥረታችሁ ትርፍ ሲያመጣ ገንዘቡን ወስዳችሁ ማስቀመጥ አይደለም ያለባችሁ፣ ትልቅ ህልም ማስቀመጥ ነው እንጂ። ይህ ህልማችሁ ያንን ንግድ ወይንም ቢዝነስ ለማሳደግ ከሆነ ቢዝነሴን ማሳደግ ነው እንጂ እኔ ለማደግ ነው ማለት የለባችሁም። ሁሌም ስትሰሩ ቢዝነሳችሁን ማሳደግ አስባችሁ እንጂ በነበራችሁበት ለመቀጠል አመታትን ለመጨረስ አይደለም። ዛሬ የነበረ ሱቅ የዛሬ 10 አመትም ያኔ እንደነበረው ከሆነ በጣም ትልቅ ችግር አለ ማለት ነው። ስለዚህ ከ10 አመት በኋላ ያ ሱቅ በጣም ተቀይሮ ተስፋፍቶ መገኘት መቻል አለበት። ስለዚህ ትልቁ ነገር ምንድን ነው? በንግድ አለም በምትሰማሩበት ጊዜ ጊዜያዊ ገንዘብ ለማግኘት ወጪያችሁን ለመሸፈን ሳይሆን ቢዝነሳችሁን አሳድጋችሁ የራሳችሁ ትልቅ ህልም ላይ ለመድረስ መሆን አለበት። የምታገኙትን ገንዘብም ራሱ በዚያ መንገድ ነው መጠቀም ያለባችሁ። ስለዚህ ለዚያ ህልም መሯሯጥ መቻል ይገባችኋል ማለት ነው። ውድ የዝግጅታችን ተከታታዮች እንግዲህ ለዛሬ የወር ገቢያችንን ለመጨመር ምን ማድረግ ይገባናል በሚለው ጉዳይ ላይ ትኩረት አድርገን የሰራነው ቪዲዮ የተከታተላችሁትን ይመስል ነበር። ጥሩ ቁም ነገር አግኝታችሁበታል ብለን እናስባለን። በሌላ ቪዲዮ እስከምንገናኝ ድረስ ይህንን የዩቲዩብ ቻናል ሰብስክራይብ በማድረግ የቻናላችን ቤተሰብ እንድትሆኑ እንጋብዛለን። እንዲሁም ሌሎች ከዚህ ቪዲዮ ጥሩ ትምህርት ማግኘት አለባቸው ብላችሁ ካሰባችሁ ሼር በማድረግ ለሌሎች ለማጋራት እንዲሁም በብዛት ሰዎች እንዲመለከቱት ደግሞ ላይክ ማድረግዎን አይርሱ። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።